ሰላም ሰላም እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቀላል የሆነ የጎመን አሰራር ነው። ትወዳላችሁ ብዬ ገምታለሁ። እዚህ ጋር የምፈልገውን ነገር አዘጋጅቻለሁ። ጎመን ያው አዘጋጅቻለሁ፣ ሽንኩርት አዘጋጅቻለሁ፣ ቃሪያና ነጭ ሽንኩርት። በእነዚህ ነገሮች ቀለል ባለ ቤት ውስጥ ለወጥ ለማድረግ የምንሰራው አይነት ነው ማለት ነው። መጀመሪያ እንደምታዩ ሽንኩርቴን ጨምሬያለሁኝ። ከዛ ትንሽ እንዲበስል አድርገዋለሁ ማለት ነው። ሽንኩርቴን ሽርምሬ ነው የከተፍኩት። መጀመሪያ እኔ ክድን አርጌ በራሱ በውሃው ነው ያበሰልኩት ማለት ነው። አሁን እንደዚህ ብስል ብሎልኛል። በደንብም ሳይሆን ግን አሪፍ የሆነ አበሳሰል በስሎልኛል ማለት ነው። ከዛ በመቀጠል ትንሽ ዘይት አረግበታለሁኝ። ብዙ ዘይትም አላበዛም። በደንብም ስለማንጠብሰው ኦሊቭ ኦይልም ቢሆን ቆንጆ ነው። ምክንያቱም ጎመኑም ቶሎ ስለሚበስል ኦሊቭ ኦይል ብንጠቀም ችግር የለው ማለት ነው። አሁን እንደዚህ አርጌ ሽንኩርቴን አበስላለሁ ማለት ነው። ቀላል በተወሰነ ደቂቃ ውስጥ ማዘጋጀቱ ነው እንጂ መስራቱ በጣም ቀላል ነው ማለት ነው። በካሮትና ድንችም መስራትም ይቻላል፣ በስጋም መስራት ይቻላል። እኔ ግን ባዶን ስለፈለግኩ ዛሬ ባዶን የሰራሁት ማለት ነው። ከዛ ጎመኔን ነው የምጨምረው። ያው ጎመን እንደምታውቁት ብዝት ይልና በኋላ ግን ሙሽሽ ብሎ ባዶ ነው የሚሆነው ማለት ነው። እኔ ካል የሚለውን ነው የተጠቀምኩት ማለት ነው። የጎመኑ አይነት እንደዚህ ክድን እያደረግኩኝ አበስለዋለሁ ማለት ነው። ያው እንደምታውቁት አረንጓዴ ነገር ለጤናችን በጣም ቆንጆ ነው። አሪፍ ፕሮቲን እናገኝበታለን። እኔም ጎመኔን እንደዚህ ወደ ውስጥ ገባ ገባ እያረኩኝ ለማብሰል እሞክራለሁ ማለት ነው። በእንፋሎቱ አሁኑኑ ውርድ ብሏል። አሁን ገልበጥ ገለበጥ እያረኩኝ በደንብ አበስለዋለሁ ማለት ነው።
እንደምታዩት እንደዚህ ቆንጆ አርጌ አዋህጃለሁ ማለት ነው። አሁን ከድና አረጋዋለሁ ለትንሽ ደቂቃ ያክል። ከድኜ እንትን ካልኩት በኋላ እንደዚህ ሆኖልኛል። በጣም አሪፍ ቆንጆ ሆኗል። እንደምፈልገው ነው ሆነልኝ። እንደምታዩት እንደዚህ ውሃም ብዙ የለውም፣ ብዙም አልደረቀም። ቆንጆ ሆኗል ማለት ነው። አሁን የምፈልገውን ቅመማ ቅመም ጨምራለሁ። እኔ ጨው ጨምር ያለሁኝ፣ ትንሽ የመከለሻ ጨምር ያለው፣ ሌላ ደግሞ የመጥበሻ ቅጠል ጨምር ያለው ማለት ነው። እሱን በደንብ አዋህደዋለሁኝ። በመቀጠል ደግሞ የምጨምረው አሁን ነጭ ሽንኩርትን ከላይ ነው የምጨምረው። ያው ጥቅሙንም እንዳናጣ ብዙም ማብሰል ስላልፈለግኩኝ ነው እኔ ጎመን ላይ ማለት ነው። ከፈለጋችሁ እናንተ ከታች ማብሰል ትችላላችሁ ከጎመን ከሽንኩርቱ ጋር። እኔ ግን እንደዚህ ከላይ አደርገውና ነው የምጠቀመው ማለት ነው። ትንሽ ለአንድ ለሁለት ደቂቃ ያክል ክድ እናደርገውና ጣዕሙ ወደ ጎመኑ እንዲገባ ያክል ከዛ ቃሪያችንን እንጨምራለን። ለምግብ ደረሰ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኗል። አሁንም አሁን ቃሪያን እጨምራለሁኝ። አሁን ክድ እናደርገውና ወደ ጎን አደርገዋለሁኝ። ከተወሰነ ደቂቃ በኋላ ይበላል ማለት ነው። ቆንጆ እንደምታዩት የሚያምር ጎመኑ ከለሩንም ሳይለቅ ቃሪያውን በጣም ሳይበስል ነጭ ሽንኩርቱም እንደዛው በጣም ቆንጆ የሆነ ጤናማ የሆነ ለአይነት መመገብ የምንችለው ነው ማለት ነው። ይህን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።